ተመልካቾቻችን በመከታተል ላይ የምትገኙት በባላገሩ ቴሌቪዥን የእናቶች ጊዜ ልዩ የገና በዓል መሰናዶ ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ጨዋታችን እንደቀጠለ ነው። አስቱ ወይዘሮ አስረዶ ምን ትያለሽ? የእርሶ እናት ለእርሶ የሰጡት ነገር አለ፣ እርሶ ደግሞ ለልጆቹ የሚሰጡት ነገር አለ። እንደው እስቲ አስተዳደግ ላይ ትንሽ እንጨዋወት። ለእናቴ አንድ ነኝ እና የአንድ ሞልቃቃ ተብሎ በስነስርዓትም በተመለከተ አረማመዴ ተለክቶ፣ አነጋገሬ ተለክቶ፣ ምግብ ስንበላ ራሱ ከፍ አድርጎ መጉረስ ምናምን እንዴት ነው እንደዚህ እንደ አውሬ ነው እንደምትበዩ ተብሎ፣ ከት ብሎ መሳቅ ምናምን ክልክል ነው። እንደዚህ ብዙ የሚገድቡ ነገሮችን እየተቆጣጠረች ነው እናቴ ያሳደገች። እናቴን ነፍሷን ይማረው። ሳትማር የተማረች ነበር፣ ልክ እንደ ሌሎቹ ኢትዮጵያውያን እናት ሁሉ ማለት ነው። ሳይማሩ የተማሩ ከኛ በጣም በእውቀት የሚበልጡ የማሰቢያ ችሎታቸው የተከበረ ትልቅ የነበሩ እናቶች ነው ያሏት ኢትዮጵያ ውስጥ ማለት ነው። እና እናቴ እንድማርላት ትፈልግ ነበረ። ለምንድን ነው ያን ጊዜ እኛ ልጆች ሆነን ትልቁ ስራ ጸሐፊነት ነውና እኔ ተምሬ እሷ ስራ የላትም እስከ አራተኛ ክፍል ነው የተማርኩት ነበር የምትለው። ከዛ እኔ ተምሬ ግን ጸሐፊ ሆኜ በቃ ትልቅ ሰው እንደሆን ላትፈልግ ነበር። እና ተማሪ ልጄ ነው የምትል ተማሪ አጥኚ። ከትምህርት ቤት መጥቼ በይ ደብተር ሽት አለ እሷ እኮ አታውቀው በምንጻፍ ሰራሽ አልሰራሽም እማ ጨረስኩ ስላጨርሼ ማለት ነው። በይ ምን መጨረስ አለ ትምህርት እንዴት ያልቃል ተብሎ ዲክሽነሪ እያወጣሁ ዲክሽነሪ አነብ ነበር ስለ እውነት። እና ለእሷ መጽሐፍ ነው ያነበብኩት ማለት ነው። ግን ያ ነገር በህይወቴ ሁሉ እስካሁን ድረስ ጠቅሞኛል፣ ጥሩ ቋንቋ ችሎታ እንዲኖረኝ አድርጎኛል። እና አመሰግናታለሁ። እናቴ ስታሳድገኝ አንድ ነች ብላ አትሳሳልኝም ነበረ። ሰው ባጠፋው ተመትቼ አውቃለሁ። ተመትቼ ደግሞ የምመታው ጨፈቃ ቁረጭና አምጭ ይባላለሁ። እኔ አሁን ይህንን የምናገረው ስለ እውነት የነበረውን አስተዳደግ የአሁኑ ልጆች እንዲያውቁት እና አሁን ምን ደረጃ ደረስን፣ የዛሳ ጥፋት መጥፎ ነበረ፣ ውጤቱ ምንድን ነው፣ ጥሩ ነው ወይ ለአሁን ኑሮና እንዴት ነው የሚለውን እንዲያመዛዝኑ ነው። እና ጨፈቃ ቁርጭ አምጥቼ ቁጭ በይ ተብዬ 12ኛ ክፍል ሆኜ ተገርፌ አውቃለሁ። በሱ መጨረሻ ላይ ምን አመጣው ቀጭን አርጩሜ ካመጣው ትለበልባለች። ከዛ ወፍራም ወፍራሙን አመጣለሁ እና እሱ ዶሽ እያለ እንትን ሲል በቃ ትመታኛለች ብዙ። ከዛ በምን እድናለሁ መሰላችሁ? በአንድ ልጅሽ እላታለሁ። በቃ በራሴ እማ በአንድ ልጅ አትተወኝማ። እግዚአብሔር ሲረዳ ነው ልጅ ጥሩ ነው የሚያድገው፣ በሰው ጥረት ብቻ አይደለም። እና እግዚአብሔር የተመሰገነ ይሁን፣ ይሄ ደስ ይለኛል። ግን እናቶች ግን የልጆች ወዳጅም ናቸው ጠላትም ናቸው። ይሄንን ስል እናቶች አትቀየሙኝ። ለምን እናት የልጇን ጥፋት መደበቅ የለባትም። ብዙ ጊዜ ስናይ እናቶች ለምሳሌ ሳንቲም አነሳ፣ እሷ ካየች ለአባትየው አትነግረውም። አባት ባዳ ነው፣ ነገ ይጨምራል፣ ተነጎዴ ይጨምራል። ይሄ ልጅ እየተበላሸ ነው የሚሄደው። እች እናት ለልጁ አሁን ጥሩ መስመር አላስያዘችው። ለምን ይሄ አጉል እንትን በልብ ውስጥ ሆኖ ልጁ ሰውነቱ እያደገ ጉልበት እየጨመረ ሲሄድ የድፍረት እየጨመረ ሲሄድ የተሻለ ሌብነት፣ የተሻለ ማጭበርበር፣ የተሻለ ውሸት እዛ ውስጥ እየሆነ ይሄዳል። እናት በእርግጥ ሆዶ አይጨክንም፣ ግን እንደምንም ብላ ያ ልጅ በጊዜው መቅጣት ጥሩ ነው። እናቴ ምን ትል ነበረ? እንስራ ብቻ ነው ሸክላ ብቻ ነው ዱላ የሚጠላ ትል ነበር። የምር ትል ነበረ። ሸክላ ይሰበራል፣ ልጅ ግን አይሰበርም። እንደገና ደግሞ ምን ትላለች? ልጅ አብሮ ያለውን እዚህ ጋር ያለውን የሚመታበትን እንጂ እግዚአብሔርን አያውቅም። እግዚአብሔር የለህ ምናምን እያሉ ሲራገሙ አትርገሙ ተቅጡትል ነበረ። እና የድሮ አስተዳደግ መርሁ እንደዛ እንደዛ እያለ ነው የመጣው የነበረው። ግን የትኛዋም እናት ልጇን ትጠላለች ብዬ አልልም። እኔ የትኛዋም እናት ልጇን አትጠላም።
እርሳኛ ሳ እርሳይ ናፍቆት እርሳይ ድንቀት እርሳ ለቀቃር ግን ይደርሰታ ለቀቃር ግን ይደርሰታ ገናነ ገናነ መሰለኝ ያሰብከ ዋልኮነ መሳይ መቼም ሙያ በተለያየ ቦታ ነው የሚያዞር ብዙ አገሮችን አይተሃል እና በዚያው ልክ ደግሞ እናቶችን ታያለህ ኢትዮጵያ እናቶች እንግዲህ የተለያየ ገጽታ ባህሪ ታያለህ ምን አስተዋልክ እስቲ እንደው አንተ እየታወሰ ለኢትዮጵያ እናቶች ምንድን ነው የምትለው እውነቱን ለመናገር የአኗኗር ሁናቴ እና የዕለት ተዕለት ባህላዊ ክዋኔው ይለይ ካለው ነው በስተቀረ እናቶች ውስጥ ማየው የትም ቦታ በእንቀሳቀስ ማየው ነገር እኔ እናት ውስጥ ማየው አይነት ነገር ነው በተለይ ደግሞ በእኛ ስራ ከከተማ ስትወጪ እና ወደ ገጠር አካባቢ ስትገቢ እናቶች ባንቺ ውስጥ ያው የራሳቸው ልጅ ቤተሰባቸው ነው የሚያስቡትና ለመንከባከብ የሚያረጉት ጥረት በተለይ ማደሪያ በሌለበት ቦታ ለምሳሌ የቆየንበትን ጊዜ አስተዋውሳለሁ ለአንድ ስራ ወተንና ምናድርባቸው ቦታ ላይ የቤቱ ባለቤት ከሆኑት ሰዎች መካከል አንደኛዋ የቤቱ ማወራ በቃ የሚያርጉትን ክብካቤ ምንተኛበትን የሚያነጥፉት ነገር ምንበላውን ነገር የሚያቀርቡት ነገር የኔ እናት ናቸው ብለሽ እንድታስቢ የሚያደርግ ነውና የእናት ስሜት የእናት ፍቅር ያው ሁሉም ቦታ የሚገለጥ የሚታይ ነው እንዳልኩት አኗኗሩ ልማዱ ነው የሚለያየው ተግባር የዕለት ተዕለት እንቅስቃሴያቸው ይለያያል እንጂ ይሄ ፍቅራቸው ውስጣቸው ያለው ስሜት አንድ አይነት ነው እና ደስ ምቾት ይሰጠኛል እኔ አሁን እናት ያለበት ቦታ ላይ ስትሰጂ እናት ባለበት ቦታ ላይ ስትቆሚ የሆነ ሚያሰጋም ይባል ነገር ብዙ አይኖርሽ የሆነ ነገር እንኳን ቢመጣ የሆነ ከለላ የሚሆንሽ ሰው እንዳለ ታስቢያለሽ እና እኔ የተለየ ስሜት አለኝ አሁን እኔ መንገድ ላይ ስሄድ የራሴ እንትን አለኝ የራሴ መርህ አለኝና በእድሜ የገፉ ሰዎች እናቶች ህፃናት ልጆች የያዙ ሰዎች ካሉ እነሱን ቆሞ ማሳለፍ ግዴታዬ ነው የሚል የራሴ መርህ አለኝና እዛ ውስጥ እንግዲህ በልጅ ውስጥ እናትነትን ታያለሽ በእድሜ መግፋት ውስጥ በእናትን ክብካቤ የመጣ መባረክና ለዛ እድሜ የመድረስ ነገር ታያለሽና ማክበርን ቦታ መስጠትን አትሊስት በዚህኛው እንኳን በመንቀሳቀስ ጊዜ ለአምስት ሰከንድ ብቆም እና እነሱ ሰዎች ቢያልፉ ምንም አልሆንም የኔ የሚሄድበት ቦታ የትም አይሄድም እና እንደዛ በማድረግ ስሜትን ለመግለጽ የመሞከር ነገር እንደዚህ ነገር አደርጋለሁና ከባድ ነው በእውነት አሁን እጃችን ላይ ሲሆን ምንም አይመስለንም የራሳችን ነው ምን ወስደናል በቃ የራሳችን ነው በእርግጠኝነት የኛ እንደሆነ እናስባለንና ሲጎድል ሳይገኝ ሲቀር ሲራቅ ለብቻ ሲኮን እና የተለየ ቦታ ለምሳሌ ከሰው ሀገር ሲኬድ እነዚህ ናቸው የናት
የቤተሰብ ፍቅርን የበለጠ እንድናስታውስ የሚያደርጉ ቦታው ላይ ስንሆንማ ወስደነዋል የራሳችን ነው ብለን ስለምናስብ ብዙ ብዙ አይሰማን ይሆናል። አንድ እናት ካንድ ቤት አራት ልጅ ሰጣለች። ሁለት ልጅ መንታ ልጆቿን በድል ተመለስ ብላ መርቃ እየሸኘች ያለችበት ሰዓት ነው። እና በዚህ ውስጥ ግን በተፈጠረው ችግር ላይ በጣም ተጎጂ የሆኑት እናቶች ናቸው። ልክ ነው። እንደው በዚህ ላይ እንደው ያለህን ነገር ትንሽ ብትል። ያው አገር በእኛ አኗኗር አገር በእናት ነው የምትመሰለው። በጣም የምንወደውን ነገር ነው እንግዲህ በምንወደው ነገር ምን መስለውና የመፈጠሪያችን መሆኗ የተወለድንባት ምድር መሆኗ በሷ ውስጥ ማደጋችን ምሳሌያዊነቱ ከዛ ጋር ይገናኛል። እናት አርግዛ ወልዳ ተንከባክባ አሳድጋ ምቾት እንዲሰማን አድርጋ ነው ለቁም ነገር መታበቃንና በአገር ውስጥ ስንኖርም አገራችን ላይ ስንኖርም እንደዛ ነውና እንዳለመታደል ሆኖ ግን ያው እንዲህ አይነት ግጭት በሚፈጠር ጊዜ ይበልጥ ተጋላጭ የሆኑ ምንላቸው የህብረተሰብ ክፍሎች አሉ። ሴቶች፣ ህፃናት እና አካል ጉዳተኞች እነዚህ በተለየ ለችግር ይጋለጣሉ። እና ሲቪሊያን የሚባሉትን ከእንዲህ አይነት በግጭት ወቅት የግጭቱ ክፍል አለማድረግ ህግም አለ፣ ዓለም አቀፍ ህግም አለ። የሰብአዊ መብቶችን የሚደነግጉ ህጎች ያንን ይከለክላሉ። ግን እንዳለመታደል ሆኖ መቼም ጦርነት ነውና ሲተኮስ እየነጠሉ መምታት የሚቻልበት ቴክኖሎጂ ለጊዜው የለንም። ስለዚህ ለአንደኛው የተወረወረው በዙሪያው ያሉትንም አብሮ ይነካልና ለማምለጥም ለመጠለልም አይኖራቸውም እና እድል አይኖራቸውም እና ይጎዳሉ። በእውነት ታሪኮች ብዙ የሰማናቸው አሳዛኝ ታሪኮች አሉ። መደፈሩ ቢባል መንገላታት ወደዛ ወደዚህ መባሉ በራሱ ከባድ ነው። እውነት አንዳንድ ጊዜ የምትሰሚያቸው ታሪኮች ስሜት በጣም የሚይዙ ናቸው እና ያን የሚያደርገው አካልም ግን ከሴት የተፈጠረ ነው። እናት ትኖረዋለች እና አንዳንድ ጊዜ ምንድን ነው ጭንቅላታችንን ወደዛ እንደዛ ጋር እዛ ጋር የሚያደርሰው ምንድን ነው ብዬ እጠይቃለሁ ራሴን። በተለይ እናቶች ላይ ህፃናት ላይ የሚደረገው ነገር ትንሽ ማንም ጤነኛ ህሊና ያለው ሰው ያደርገዋል ተብሎ የማይታሰብ ነው። አንድ ጥሩ ቁም ነገር የሰማሁት ግን በዚህ አይነት ግጭት ውስጥ ያለፉ ሰዎችን የስነ ልቦና ሁናቴ በመከታተል ቶሎ ካሉበት የስነ ልቦና ችግር እንዲያገግሙ ለማድረግ ጥረት እናደርጋለን የሚሉ ባለሙያዎችን ሰምቻለሁ እና እሱ ብዙ ጊዜ የሚዘነጋ ግን በዚህኛው ወቅት ሲነሳ በሚዲያ መስማቴ በጣም ደስ ብሎኛል። ባለሙያዎች ብዙ ባለሙያዎች አሉ። ስነ ልቦናቸውን ቶሎ ከገቡበት ጥሩ ያልሆነ ስሜት እንዲያገግም በማድረግ ምግቡ መጠጡ ይኖራል። ገብቶሻል? በረሃብ ውስጥ ሆነሽ ሰርቫይቭ ታደርጊያለሽ፣ ግን ስነ ልቦናሽ ልክ ካልሆነ ከባድ ነው እና እሱ ላይ በደንብ ቢሰራ ደግሞ ጥሩ ይሆናል ብዬ አስባለሁ። እንግዲህ ብዙ ዳያስፖራዎችም ደግሞ አሁን እኮ ወደ ሀገር ውስጥ ገብተዋል፣ በተለያየ ሙያ ላይ ያሉ ናቸው። እንግዲህ ይህን አጋጣሚ ተጠቅመው እንግዲህ እነሱም ባለቻቸው አጭር ጊዜም በተለይ እንዳልከው የስነ ልቦና ጉዳት ቀላል አይደለም፣ ታክሞ ለመዳን በጣም ብዙ ነገር ይፈልጋል እና እዚህ ላይ ጠንክረው እየሰሩም እንደሆነ እንደሚሰሩም ተስፋ እናደርጋለን። ቀጣይ የሆነ ነገር መቼም ይሄ ነገር ሲነሳ ሁላችንንም በአንድ የሚያደርገን ኢትዮጵያውያንንም በአንድ ስሜት ያስነሳን ነገር ነው። ይሄ በአሁን ሰዓት እንደውም ደስ የሚለው አንድነቱን አምጥቶታል እና ይህ አጋጣሚ በጣም ደስ የሚል ነው እና ሁላችንም የጋራ ስሜት አለን ብዬ አምናለሁ። ብርቱካን መሰሉ በዚህ ላይ ምን ትላላችሁ? የዓለሙ መድኃኒት አገራችን ሰላም ያርግልን፣ ሰላሙን ይስጠን። አሜን አሜን። ቀይን ነው የምለው ትልቁ ነገር እሱ ነው። ሰላሙን እግዚአብሔር እጁን ያወርድልን ብለኝ ነው የሚጸልይ። እውነት በጣም ነው የማዝነው። ኢትዮጵያውያን እናቶች ለዚች ሀገር ብዙ አስተዋጽኦ አድርገዋል። በሃይማኖትም ረገድ ብዙ ሚና ነበራቸው። የቅዱስ ላሊበላ ጊዜ ሃይማኖታዊ መልኩን እንዲይዝ ያደረጉት እቴጌ መስቀል ክብራ ናቸው። በጄስዊት ሚሽነሪስ የመጡ ጊዜ እዚህ ሀገራችን ሃይማኖት ለማስለወጥ ታላቁን ተጋድሎ ያደረጉት ቅድስት ወለተ ጴጥሮስ ናቸው እና እነዚህ እናቶች
በሃይማኖታቸው በኩል በእንዲህ አይነት ብዙ ስራ ሰርተው አልፈዋል። እንደገና ደግሞ በጦርነትም ጊዜ እነ ሻርግድ ገርሊን ብንወስድ ባንዲራቸው የጣሊያን ባንዲራ ሲሰቀል አይተው ሲያለቅሱ ይከሰሳሉ። አለቀሰች ሻርግድ ተብለው ሲከሰሱ በድፍረት ቀርበው ክስ እንት ዳኛ ጋር ሲያቀርቧቸው እንዴት አላለቅስ? የናንተ ሴቶች የጣት ቀለበቶቻቸውን ያወለቁ አገሬን እንትን እንድትይዟት ሲልኳችሁ እኔ ያገሬ ባንዲራ በሌላ ባንዲራ ተለውጦ ሲሰቀል እንዴት አላለቅስ ለአገሬ ለባንዲራዬ ብለው የተናገሩ ጀግና ናቸው። እንደገና ደግሞ እንትን ስንቅ ያቀብላሉ ለአርበኞቻችን እነሱ ጠላት ነው የሚሉት ብለው ይከሷቸዋል። አዎ አቀብላለሁ ሲሆን ሄጄ መዋጋት ሲገባኝ እዛ ሄዶ አጥንታቸውን ለሚከሰክሱ ደማቸውን ለሚያፈሱ የአገሬ አርበኞች ምግብ ሰርቼ መላክ የሚያስኮንን እንትን የሚያስወቅሰኝ ከሆነ እናንተም ትታዘብኛላችሁ እንኳን ያገሬ ሰዎች ብለው ነው ያሉትና ሌሎችም እንደዚሁ ብዙ ተዋግተዋል። እነቴጌ ሌኒን ብንወስድ ከፖርቱጋሊዎች ጋር እንትን ተስማምቶ ለሀገራቸው ጦር አስመጥተዋል። እቴጌ ሰብለ ወንጌል ተቀብለዋል። ወይዘሮ ስንዱ ገብሩ በጣም ብዙ ታላላቅ ጀብዱ ፈጥረዋል። እሳቸው ጸሐፊ ተውኔት ናቸው። አርበኛ ነበሩ። የፓርላማ ተወካይ ነበሩ። ብዙ ስራ ሰርተዋል። እንደ ጊዜ እንዳልወስድ ነው። ሌሎችም የሚጠቀሱ አሉ። በአጋጣሚ የኔም ስም የተሰየመው ስንዱ የተባልኩት በወይዘሮ ስንዱ ገብሩ ነው። አንዲት ስሟን ረሳሁት ወታደር የኤርትራውያን ኮሎኔል ነው የምትጠብቀውን ኮሎኔል በእግሩ በእግሯ በሰሜን እዝ የነበረ አዛዥ ኤርትራ ድረስ ይዛው ሄደች። ማነች? ኢትዮጵያዊት ሴት ጀግና። እውነቴን ነው። እንደዚህ አይነት ሴቶች ብዙ አሉን። አሁንም እየተፋለሙ ያሉ ሴቶች አሉ፣ ግን ዋጋ አንሰጣቸውም። አጼ ቴዎድሮስ በሽጉጥ ራሳቸው እንደገደሉ እናውቃለን። የምናከብራቸው የምንወዳቸው አባታችን ናቸው፣ የምንኮራባቸው። እንደሳቸው ግን ራሷን በሽጉጥ የገደለች ሴት ነበረች፣ ወይዘሮ አበበች ይግለጡ የሚባሉ ማለት ነው። ጣሊያን ከቦ ይዟቸው ክቡን እያጠበበ እጆን ስጡ ሲላቸው ተታክሶ ጥይት ሲያልቅ እጄንም አልሰጥም ብለው የቀረቻቸውን አንድ የሽጉጥ ጥይት አውጥተው ግንባራቸውን ብለው ባላቸው ጎን ሞቱ። ብዙ ታሪኮች አሉ። እኔ አሁን መጽሐፍ እየጻፍኩኝ ነው። ድራፍት መሳይ አሰይቻለሁ። እንደዛ እየሰራው ነው። እና አሁን ያሉት ሴቶች ከነሱ ምን እንማራለን የሚለውን እንደተማርን አሁን እዛ መከላከያ እዛ ጦር ሜዳ ሄደው የሚዋደቁ ሴቶች አስረድተውኛል። ለምን የትውልድ ቅብብሎሹ አለ ማለት ነው። ይሄ ደግሞ ያጠናክረናል። ያለፉትን መዘከር፣ ማስታወስ፣ ማመስገን ይገባናል። አሁን ያሉትን ደግሞ ማገዝ፣ ማጠናከር ይገባናል። ማክበር ይገባናል። ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት መከባበር ነው። ኢትዮጵያዊነት ኩራት ነው። ኢትዮጵያዊነት የትም የሌለ ነው። የትም